ለበዓል ብዙ ጊዜ ቤት አይደለሁም አለልም ቤት ነኝ የበዓል ቀን ጥብስ ሰራለሁ ጥብሴን በጣም ይወዱታል ቤት ውስጥ ሌሎችም ነገሮች አግዛለሁ ጥሪ ደሞ ከውስጥ ከረሰኛ ከውስጥ ደሞ አጫጓራ ረፍ እኔ ባለሙያ ነኝ እርግጠኛ ነኝ ባለሙያ እንደሆንኩ ባለሙያ ሆንኩትም ለምንድነው ምግብን ስሰራ ተፈላስፌ ስለምሰራ ከልቤ ስለምሰራ አባቱ ምን ልሰሩ ነው ያቦካችሁት ያላችሁ የምሰራው ነገር ደግሞ የኔ ከልቤ ያለ አይደለ ልቤ ያለበት ነገር ነው የምሰራው ብዬ ነው ማምነው ከዛ ባለፈ ግን የኔ ብሰራው ይዋጣልኛል ብዬ ማምነው ምግብ ፍርፍር ዱባ ወጥ እኔ ምራሴን ዱባ ወጥ በጣም ነው የምወደው በጣም ተሰራው የሚጣፍጥልኝ ወጥ ምንቸት ወጥ ነው ስለዚህ ምንቸት ሰራለሁ ሌላ ደግሞ ተሰራው የሚጣፍጥልኝ አተርክክ ሁለቱን ነው የምሰራው በደንብ ማለት ነው ከዛ ውጪ ያን ያህል አልሰራም ሱላርግ ሞያ ማለት አርት ነው ለበዓል ተሰራው ቤት ምን አሚሉልኝ እውነት ለምናገር የለም ማለት የለም ማለት አልሰራም ማለት ይሳይሁን እሰራለሁ ግን የኔ እንደዚህ ብዬ ምናም እሰራው ነገር የለም እርግጠኛ ነኝ በዚህ ዘመን አሁን እኮ እንደዚህ አይሰራ ምክንያቱም እንደ ተመጣ አንቺ ያቆሸሽ አመጣ ያለው እስኪ ዝም በይ አዎ የኔ ጥብስ እንግዲህ ለየት የሚያደርገው የምንጠቀማቸው ቅመሞች ናቸው በቃ ቅመም ስለምጠቀም ነው ጥብስ የሚጣፍጠው አይ ድፉ ደሞ ክላስ ተካከለ ሳቱን እናቀጣጥ ነው ካቀጣጥን በኋላ ዳቦን እንደፋለን አራራራ ጥቁር ቅመም ማለት ጥቁር አዝሙድ ማለት ነው ጥቁር አዝሙድ ሌላ ደግሞ ዶሮ እንትን ምንድነው የሚነፋበት ፓርት አለ ይሄ አሁን ለናቲ ዶሮ ምናምን ሽንኩርቱን መፍጨት ማቁላላቱን ነገሮች መመጠን እኔ ሰራላታለሁ ከዛም ደግሞ አንዳንድ ጥብስ ምናምን አለ አይደለ እነሱ ነገሮች እሰራለሁ ግን የኔ ምግብ ደስ የሚለው ከጾም ውጪ ያሉት ደግሞ የባል ምግብ ያልሆኑ ናቸው አዝናለሁ እንግዲህ ብዙ ማልችላቸው ነገሮች አሉነት ለመናገር ግን ስሰራ ስለሚጣፍጥልኝ የሞከርኩት ነገር ስለሚጣፍጥልኝ ባለሙያ ነኝ ብያስባለሁ በደንብ ከለመድኳቸው ደግሞ በደንብ አርጌ የምሰራ ስለሚመስለኝ ባለሙያ ነኝ ብያስባለሁ እውነት ለመናገር ባለሙያ ነች አይሉኝም ብዙ ጊዜ አልሰራም ከሰራው ግን የምሰራው ነገር ይወደድልኛል ሰላም ጤና ይስጥልን እንደምን አላችሁ ጸጋ በላይ ነኝ የአርትስ መዝናኛ ፕሮግራም አዘጋጅና አቅራቢ በቅድሚያ ግን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለዕለት በዓል በሰላም አደረሳችሁ እንግዲህ የእፍታ ልዩ የበዓል ዝግጅት ፕሮግራም ለማቅረብ ከሪምና ፍሬዘር ጋር ከስቱዲዮ ወጣ ብለን ሙያችንን ልንፈትሽ ነው እኔ በበኩሌ በጣም ፈርቻለሁ በጣም ጓጉቻለሁ ምን እንደሚመስል ደግሞ አብረን እንከታተላለን እንኳን አደረሳችሁ አሁን ምን እንገኘው የገና ማጀታችን ላይ ነው ፍሬ ባዘዘች መሰረት እናንተን ሁለታችሁን ትክክለኛውንና ኢትዮጵያዊውን የዳቦ አገጋገር ሁኔታ ምን ያህል ድረስ እንደምታቁ እናንተ አያችኋለሁ ከዛ አስተምራችኋለሁ
ውድ ተመልካቾቻችን የፍታ ልዩ የገና ማጀት ፕሮግራማችን ላይ እንገኛለን። እንኳን አደረሳችሁ በድጋሚ። ፕሬዘር ሰለሞን ነኝ፣ የአርቲስት መዝናኛ የሎሚ በወርብር የፍታና የአዝማሪ ምናለ አቅራቢና አዘጋጅ ነኝ። እንኳን ለብርሃነ ልደቱ በሰላም አደረሳችሁ። እኔ ዘነበሽው አባላለሁኝ። ዛሬ እንግዲህ እናቶቻችን ጥንት ሲሰሩ ለበዓል ሲያዘጋጁ የነበረውን ባህላዊ ሆነውን የዶሮ አሰራር አሳይሻለሁኝ። እሺ፣ ደስ ይለኛል። ከምን እንጀምር? ይሄ ምንድነው? ይሄኛው ኩበት አይደለም? አይደለም፣ እበት። ኦኬ፣ እርጥቡ እበት። እሺ፣ ያው ሰው መጥታለሽ። እንኳን ለገና በዓል በሰላም አደረሳችሁ። ሪማ ለማየሁ ነኝ፣ የአርቲስት መዝናኛ ፕሮግራም አቅራቢ ነኝ፣ እንዲሁም ደግሞ የምናለሽ አዲስ ፕሮግራም አዘጋጅና አቅራቢ ነኝ። ይሄኛውስ? ይሄኛው ደግሞ ምድረበረ የደረቀ ሳር ሆኖ ግን ድርቆሽ ነው የሚባለው። በብዛት ለከብቶች ነው፣ የከብቶች ምግብ ነው። በተለይ ቤት ውስጥ ለሚታሰሩ ከብቶች የሚዘጋጅ ነው። ይሄ የሚያገለግለን እበቱን እንዲያያዝልን ነው። ሰላም ጤና ይስጥልኝ። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ስሜ አክሊሉ መብራቱ ይባላል። በአርስ ቴሌቪዥን የካሜራና የድምጽ ባለሙያ ነኝ። እኔ ምልሽ የሸክላ ድስት ወጥ በጣም ይጣፍጣል ይባላል። ምንድን ነው ልዩነቱ ከብረት ድስት? ትክክል ነው። የሸክላ ድስት ከብረት ድስት በጣም ይለያል። ለምን? ሸክላ የተሰራበትም እንትን ከሸክላ አፈር ስለሆነ ድስቱ ወፍራም ነው። የወጡን ቀስ እያለ ስለሚያበስልልን ጣዕሙን ይዞ የጠበቀ ወጥ ያዘጋጅልናል። ልጆች አሉሽ? አሉኛ። ዶሮዎች ላይ ምን አይነት አስተያየት አላቸው? ዶሮዬን በጣም ይወዱታል። እኔ ያው ለስለስ ያለ ቅባትም በርበሬም ያልበዛበት ለልጆቼ የሚመጥን ነው የምሰራው ማዘጋጀው ና በጣም ነው የሚወዱት። እፍታ እንግዲህ የገና ማጀት ፕሮግራም ላይ የነበረኝ ሚና ድምጽ ነበር እየሰራ የነበርኩት። እንግዲህ በዛ አጋጣሚ ማጀቱን ሲሰሩ የነበሩ ሰዎች ላይ ያለኝን ትዝብት ነው ማካፍላቸው። በዚህ የእፍታ ፕሮግራማችን ላይ እኔ የተመደብኩት ዳቦ መድፋት ነው እና ምንደፋው ደግሞ እንደዚህ መድፋት ሳይሆን በባህላዊ መንገድ ነው የምደፉት ነው የተባለው። ከሪም ጋር ነው የተመደብነው እና የሰራነው ደግሞ ያው በሀገራዊ እውነተኛ እናቶቻችን በሚሰሩበት መልክ ነበር። በጠፍጥፈን እሱን አድርቀን ከዛ በኋላ በስነ ስርዓት እሳቱን በድንጋይ በተቀጣጠለ በእሳት በዛ ነው የሰራነው። በጣም ያደክም ነበር። መጀመሪያ እናዘጋጃ። ኦኬ ኦኬ። መጀመሪያ ቀላቅለን ከዛም በኋላ ትከፋፍሉታላችሁ። እውነት ለመናገር ይከብዳል። በመጀመሪያ ስናነሳው ሀሳቡን ይከብዳል፣ ይገባኛል። ግን ያው መጠፍጠፉ በቃ መተናል አይደለ? በቃ መጠፍጠፍ ነው እና በጣም ነበረ የደበረኝ ማለት ነው። እጃችሁ በሚችለው ከዚህ ነው የምንጀምረው። ግን አዎ፣ ይህንን በታትኑት። እርጥብ ነው በጣም ይጨንቃል። መጀመሪያ ላይ ጓጉቼ ነበረ እንደነገርኳችሁ። መጀመሪያ በታስሙትና ይሄንን አንድ ላይ አብኩት። ከዚህ ጋር እናፍኮ ይሄን ጨምረን እና የሚያገለግለው ጥጥ ሲባዛ ታይተሻታቂ። ኦኬ ኦኬ። እሺ፣ ዝም ብለሽ አስጫኝ ላይ ብለሽ። ከዛ በኋላ ግን ልክ እንዲህ ሲመጣ ምናምን ነገር ለካ መጣኝ ነው ፊት ለፊቴ ነው ያለውና ያው ማደግ ነበረብን። ስለዚህ አዎ፣ አሁን ደግሞ ሳሩን በትኝበት። እሺ፣ ድርቆሹ ማለት ነው። ማይ ግነት ያን ያለከዱ መሀል ላይ ነው የሚደረገው። እንደሱ ነስንሹ። እሺ፣ ጸጋና ሪም እንግዲህ ያው እበት ነክተው አያውቁ፣ የመጀመሪያቸው ነው። የመጀመሪያቸው እንደመሆኑ መጠን ተቸግረው ነበረ። ያው ይቀዘቅዛል መጀመሪያ ሲነካና ያቀዘቅዛል የሚፈጥረው ስሜት አለ። እንደ ዱቄት ነው ግን የምናውቀው። አዎ በደንብ እንደዚህ እንትን ደግሞ ገባሽ በታ ራሴ ቀስ እያልኩ አሁን ልታናድጅኝ ነው። እሺ። የሚያስቀው ነገር እኔ ድሮ ማለት ነው ቲቪ ላይ ምናምን ነገር አይ ነበረ እንደዚህ በእበት ምናምን እያወኩ ሲጋግሩና ኧረ እኔ ይህን ነገር መቼም አልሞክርም ምናምን ነበር፣ ግን ደርሶብኛል። ግቢበት አሁን ዶሮአችንን ስናዘጋጅ ምን አይነት ቅመሞች ነው የምንጠቀመው? እንግዲህ ዶሮአችንን ስናዘጋጅ የምንጠቀማቸው ቅመሞች ብዙ ናቸው። በመጀመሪያ ሽንኩርታችንን በደንብ ካበሰልን በኋላ አብሽ እንጠቀማለን። ለማቁላያ አብሽ፣ አዎ፣ በደንብ የታመሰ ቆንጆ አጋም እስኪመስል አምሰን እንፈጨውና እንወቅጠውና ወይንም አድቅቀን ከዛ ሽንኩርታችንን አብስለን በደረቁ አብሻችንን አድርገን እናበስለዋለን።
አብሽ የመጀመሪያው ቅመማችን ነው። ቀጥሎ ደግሞ ዘይት በርበሬ ጨምረሽ ነጭ ሽንኩርት ካደረገን በኋላ የማቁላያ ቅመም ይባል እና ጥቁር ቅመም ኮረሪማ አብረው ተዘጋጅተው ለማቁላያ እንጠቀማለን እነሱ። ከዛ በስተመጨረሻ ያው ለናወርድ ስንደርስ መከለሻ ጥቢያችንን መከለሻ አድርገን እነዚህን ቅመሞች እንጠቀማለን። አብሽ የተለየ ጣዕም አይሰጠው? ይሰጣል በጣም አይደል? በጣም የተለየ ጣዕም ይሰጣል። በደረቁ በርበሬ ሽናፍስለሽ ደረቁ አለ እሽት ስታደርጊው ሽንኩርቱንም ያበስለዋል ጣዕሙንም ያጣፍጣል። በሁለት እጅሽ አንድ እኮ ነክቶታል። ስለዚህ ምንም ችግር የለውም። ምን ግቢ በስሚነት እኔ አብራና ተፈታቂ ብዙ ጊዜ ያው ያለመድነው ነገር መንካት ትንሽ ሊከብደን ይችላል፣ ግን ያው ከተወሰነ እንትን በኋላ እየተላመዱት ግን ደግሞ እንዴት አድርገው እንግዲህ ወደ ኩበት ሊቀይሩት እንደሚችሉ ያው አጠገባቸው የነበረችው የምታግዛቸው ሴት ነበረች ስትረዳቸው የነበረው። በዋነኝነት እበትን ወደ ምን መጀመሪያ ወደ ምን እንቀይረዋለን? ወደ አልገባኝም ጥያቄው ነው። እሺ ያው ጸጋ በላይ በመጀመሪያ አሁን እስኪ ባካችሁ እናንተ አይታችሁ ነው የምትፈርዱት፣ እንዴት ነው እበት እየተፈጠፋችሁ ምንድነው የሚሰራው ሲባል ቂጣ ከዚህ አይታችሁ ማን ትክክለኛ ሚና ሲጫወት እንደነበር ከዚህ መልስ መረዳት ትችላላችሁ። እበቱ ምንድን ነው የሚሆነው ሲሰራ? አሁን እናንተ ምን እያደረጋችሁ ነው? ምን ልትሰሩ ነው እያቦካችሁት ያላችሁት? ቂጣ ማለት ይሄ አትታዘቢ ነው አትታዘቢኝ። እናንተ ቂጣ ማለት ይሄ እንትን እንደዚያ አድርገን ጠፍጠፍ። እሱ ምንድን ነው ስሙ? አንቺ ለምነት ምን ኩበት አይ በጣም ኮመን የሆነ ነገር ነው። ምን ነክተኝ ነው። ከዛ ኩበት ለምንድን ነው የምንጠቀምበት በዋነኝነት? እንዲህ ለመድፋት ምናምን ድቦ ምንድን ነው ቶሎ እንትን ይላል እሳቱ ለማቀጣጠል አይደል? ዳቦ ለመጋገሪያ፣ እሳት ለማቀጣጠያ። ከዚህ ውጭ ደግሞ ለሌላ ለምን ያገለግላል? ቤት ለመስራት አይደል? እንደዚህ አድርገው እቤት እንደጥፋል አይደለም? እቤት እንደዚህ ለመለጠፍ አይጠቀሙት። እሱ እንትን ነው እንዴ? ምን አፈር እኮ ጭቃ ነው። የጭቃ ቤት ሲሰራ ልክ ነሽ፣ ይለጠፋል። ግን እሱ በአፈር ነው የሚሰራው። ለቤት ያገለግላል። ቤት ከተሰራ በኋላ ያገለግላል። በእርግጥ ልክ ነሽ፣ ግን ለግርግዳ አይደለም። ለምንድን ነው ይሄ? ለመሬት ምን ያደርጋል ግን? መሬት ይለቅ ሊሾ በይው። ኦኬ፣ ለገጠር ቤቶች ማለት ዘመናዊ ሊሾ ነው። ባህላዊ ደግሞ ይሄ ይለቀለቃል። በጣም በብዙ ጥንቃቄ በጣም ብዙ ሰው የሚበላው የበዓል ምግብ ስለሆነ የባህላችንም አንዱ ትልቁ የበዓል ምግባችን ዶሮ ወጥ ነው እንደሚታወቀው። ስለዚህ ዶሮአችን ከታረደ በኋላ የምናጥብባቸው ነገሮች አሉ። መጀመሪያ ዶሮው እንደታረደ ላባዋን ከገነጠልን በኋላ በዚህ ገለባ እንለበለባታለን። በዚህ በገለባው ማለት ነው፣ በሱ ይለበለባል። ቆዳው ጸጉሩ እንዳይኖር ላዩ ላይ ማለት ነው፣ ቆዳው ላይ። ከዛ ቆዳው ላይ እሱን ከለበለብን በኋላ እዚህ ጋር የምታዩ ሽሮ አለ። በዚች በሽሮ እናሸዋለን። ላዩን እሽት አድርገን በሽሮ እናረግና እሱን ደግሞ አራክፈን እንደገና በእርሾ በሊጥ በዚህ ሊጥ ባዘጋጀነው ሊጥ እጥብ እናረገዋለን። አሽተን ላዩን እናሽበታለን። ከዛ እሱን ካደረግን በኋላ ቆዳዋን እንገፋታለን። እኔ አላቅም ከዚህ ጩነን ለመናገር ማለት ነው። ሸክላ የተባለ ነገር በሙሉ የሚሟሸው በዚህ ነው። በዚህ ይቃጠላል። በዚህ በኩበት ማለት ነው። እንደዚሁ ከደረቀ በኋላ ባለው ማለት ነው። በኩበት ግን አሁን በፊት ነው እንጂ ሰው በደንብ አሁን አያደርገውም እንደዚ አይነት። ይሄ ድስት አሁን ዶሮ የምንሰራበት ድስት ሸክላውን ገዝተን እንመጣለን። እቤቴ ሳሟሸው ዶሮ መጀመሪያ ከመስራቴ በፊት በዚህ ነው የማሟሸው። አቃጥለዋለሁ ደግሜ ማለት ነው። ግን አሁን ገበያ ሊገኛል ምን ኩሱ እንደዚህ በት ማለት ነው። ከዛ በኋላ ነው ማጠቡ። እንግዲህ ትልቁ ስራ ደግሞ ትልቁ ስራ እሱ ነው። ዶሮ ማለት ማጠቡ ነው። ስለዚህ እሱን በደንብ አድርገን እናጥባለን። ዛሬ ቆንጆ ዶሮ ትሰሪያለሽ እያሳየሁሽ ማለት ነው። ስለዚህ እሱን በጨው ውሃው ደሙ እስኪለቅ በደንብ አድርገን እናጥባለን። ከዛ በኋላ በጨው እየዘፈዘፍን በሎሚ እያደረግን እናጥባለን።
ዶሮአችንን ማለት ነው። ከዛ ካጠብን በኋላ በደንብ አድርገሽ ተለቅመያለሽ ሚለቀማለው ያንዳንዱ ብልትን ያንዳንዱ ብልት ላይ ከዛ እሱ ለቅመሽ ዘፍዘፈሽ አሳምረሽ ቆዳው ይበላል። እሱ ዶሮ እሱ ደሞ ያው አንድ ብልት ነው ይቆጠራል። ከ12ቱ አንድ ይጎልብናል እሱ ባይበላ። አሃ እሱም ተቆጥሮ ነው ቢያስወለ እንዴ ቆዳ ይቆጠራል። በእውነት በእውነት ሌላ ምን አለ? እና ግሮሮም ይቆጠራል ብላኛለሽ ሴትዮዋ። በእውነት ይቆጠራል። ድፍረት ይሄ እንደዚህ እንደዚህ ተደርጋ የዚህ ዘመኑን አይደለም የእናቶቻችን ሙልሙል ምን እንደሚያክል ታውቂያለሽ? ድፎውን ነው ድፎማ በዚህ ሙሉ ነው የሚሆነው። ለምትናጥ ምን እናት እንደዚህ ታውቂያለሽ? አንድ ክብ ለሱም አይነት የሚወጣውን ያክል ገምቼ ላድርገው። ገምተሻል? አታፈነጣጥ አታፈነጣጥ። አሁን በቃሽ። አዎ ጤኒጤ ላድርግበት የኔስ ወደ ጎን አይደለም ኩበት የሚሰፋው፣ ወደ ጎን አይደለም የሚሰፋው፣ ወደ ታች ቁመቱ ነው የሚረዝመው። ኦኬ እንደዚህ ማለት ነው። አዎ ግን ሳሩ እንትን አድርጎታል። አሚ ድርቆሹ እኮ እንዲያያዝ እኮ ነው። ታግለሽ ነው የምታሰፊ። ኦኬ አለበለዚያ አያያዝልሽም። ገባሽ? ስትጠፈጥፊው ተያይዞ ቁጭ አይልልሽም። የኔ ግን ስታነሺው ፍርክስ ፍርክስ ይላል። እኔ ለመናገር እንዲያውም የሸክላ ስራ ልጀምር አስቤያለሁ። ምክንያቱም ስጠፈጥፍ በጣም ጎበዝ ነበር። የኔ ግን ይበቃል። ትዲ ከእሷ መማር ትችይ ነበር። እኔም መጠየቅ አይጠበቅብሽም ነበር። እና እንትን ነው። አይ እሷ ውሸቷ ነው። ምክንያቱም እንዲያውም ከሌላው ስራ የተሳካልኝ እሱ ይመስለኛል። ትንሽ ይጨምራል። አላህ አላህ እዚህ መሀል ምን ያደርግ? ሴት አድርጎ ፈጥሮሻል። እሺ እኔ ቤት ልትሆን ነው። አሪፍ ነው። ከዛም ደግሞ ሪም እንዲህ እንዲህ ያለች ነው የምትረካው። ስለዚህ አየሽው ቁርሱን እሷ እንዴት እንዳመጣችሁ። ኦ ማይ ጋድ ትክክል አይደለም። ይጠፍጥፍ ወደ ታች ትጠፍጥፊው። ሰፋ ትንሽ ሰፋ። ስስ ነው መሆን ያለበት፣ አለበለዚያ ቶሎ አይደርቅም። ከዛ አይነድም። ለመድረቅ ምን ያህል ጊዜ ይፈጃል? ከሶስት እስከ አምስት ቀን አንዱ የእሷን አይታችሁታል። የተዘረጠጠ ነገር ነው የተፈጠፈችው። እኔ ግን በስነ ስርዓት ቅርጻ ሲዤ በትክክለኛው በት አጠፋጠፍ ነው የተፈጠፉት። እና ይሄኛውን ጥበቤ ማንም እንዲናገርብኝ አልፈልግም። ክረምት ላይ 10 ቀንም 15 ቀንም ሊፈጅ ይችላል። አረ በጣም አበዛሁት መሰለኝ። ጠፍፊ በደንብ አሳሹ። እሷ ጥሩ ነው። አሁን በቃ ሌላ ልጀምር። የእሷ እኮ ክብ ሆነ። ግን በቃ በእናትሽ የኔ እንትን ነው ሙላላ ሆነ። ክብም ሆኖ ግን ፐርፌክት የሰራችው እሷ ናት። አንቺ ቅርጽ ብቻ ነው ያስያሽው። ቆይ አመሽ ጠፈጠፍኩት። ዝዲ ከናል ግን በእውነት ተመልካቻችን እንደሚታየው አይደለም። በእውነት ይከብዳል። አይ ይከብዳል ሳይሆን ጽናት ይጠይቃል። እንግዲህ የዶሮ ብልት ያው ዶሮ ስንት ብልት አለው አለልሽም? ተናግሬያለሁ እኮ ስንት ብልት እንዳለው። 12 ብልት አለው። የብልቶቹን የተወሰነ አይነት ጥሪልኝ እስቲ። አሁን ቆዳ ይቆጠራል እንዴ ብለሽኝ ነበር አይደል? አዎ። ስለዚህ እነማን እንደሆኑ እስኪ ጥሪልኝ። እግር አለ፣ ጭን አለ፣ መላላጫ። ጭን አይባልም እንዴ? ጭን አይባልም። ምንድን ነው የሚባለው? እኮ ይሄንን አይነ ላይ ያወራሉ። ታፋ ማለት ነው። እግር ጭን አይደለም፣ ጭን አይደለም። በቃ ታፋ በመላላጫ ታፋ መላላጫ ላላጫ ክንፍ። ሌላ ጥሪ ደግሞ ከውስጥ ፈረሰኛ። ኧረ እኔ በደንብ ነው የማውቀው። ምን ሆነሽ? ከውስጥ ደግሞ አለ አንድ የሚወጣ። ኧረ በፈጠረሽ ዝም በይ። ጨጓራ አይደለም፣ መቋደሻ። መቋደሻ፣ ጉሮሮ። ጉሮሮ ክንፍ አለ። አይ እንዴት ነኝ? አይ በጣም ጥሩ ነሽ። ምንም አትይም። ጭን እንዳሁኑ ጊዜ እንግዲህ ጥሩ ነሽ። ምንም አትይም። ያው አንዳንድ ስህተት ደግሞ ይከሰታል፣ ይኖራል። አንዲት ሴት ልጅ በጣም ብዙ ስራ አለባት። የሚዘፈን ነገር አለ ሼ ሲሰራ በዓል ሲሆን ደግሞ እጅግ በጣም ብዙ። ስለዚህ እናንተ አሁን እየተዝናናችሁ ነው የምትመጡት። እኔ ግን ይኸው በደንብ እኮ ሁለተኛ ይኮ ተፈጠፍኩ። ዜግመት አሪፍ ሄጃለሁ። እሺ ኛስ አሪፍ ነኛ። ሳሳ አርጊ ሳሳ ማሳያ አየሽው አይደል? እዛ ጋር የሰራሽውን መድገም እንዴት ያቅትሻል? አይ ቲንክ እንትን አደረኩበት። ከዚህ ብዙ ወሰድኩና ማን ውሰጃለሽ? እጃችንን ታጥበን ሽንኩርታችንን አጥበን ወደ መክተፉ እንሄዳለን። ሽንኩርታችንን ከትፈን ከጣድን በኋላ ዶሯችንን እናሳርዳለን።
ሽንኩርት እጅ ያበላሻል። አዎ በሎሚ ተጠቢያለሽ መጥረሻል። እሺ ሎሚ አለ ያምራል እኮ በመሰረቱ እንደዚህ እንደዚህ። ኦ ኦኬ እሺ ገባ። ያ ማለት ንፋስ እንዲገባው ነው። አሃ ነው እንዴ? እና ቶሎ እንዲደርቅ ማለት ነው። ተመልካቾቻችን እንኳን ለገና በዓል በሰላም አደረሳችሁ። የተከታተላችሁት የሚገኘው እፍታ ፕሮግራማችን ነው። አሁን ደግሞ ሌላ ስራ ይጣብቀናል። አብራችሁ እንድትቆዩ እንጋብዛችኋለን። በድጋሚ መልካም በዓል። ወይ እንደዚህ ላይ አይ ዝምብሉ። አሁን የዶሮ ስራን የሚያቀልልን ብዙ ነገር መጥቷል። ሽንኩርት ራስ በእጅ አይከተፍ። አዎ ማሽን ፈጣን አረቀስ። አሁን ድሮ ሽንኩርት ሲከትፉ እናቶቻችን ልጣጩን ጆሮአቸው ላይ ያደርጉ ነበር። ለምንድን ነው? ያው ጆሮአቸው ላይ የሚያደርጉት ሽንኩርቱ ያስለቅስ የለ ስትልጪ፣ ያ ሽንኩርት እንዳያቃጥላቸውና እንዳያስለቅሳቸው። ለአንቺ ሰርቶልሻል? ያው በተወሰነ መልኩ ይሰራል። ኮባ ለማጠብም ትንቀለቀላለች ትንሽ እና እንግዲህ ዛሬ ለእኔ ዶሮ አሰራርም እያሳየሽ ይመለሽ። ለልጆች ስታስተምሪያለሽ? ሴት ልጆች አሉሽ? ሴት ልጆች የሉኝም። ወንዶች ናቸው። ያው አንደኛው ትልቅ የሚባለው ያ ትንሽ አሁን ወደ መስራት እየደረሰ ነው። እሱ ምን ምን እንደሚደረግ ያያል፣ ይጠይቃል። አሳያለሁ። ያልተጣሉበት ነገር የለም። ልጅቷ መስሪያ ቦታውን ቆሻሻ መጣ ያደረገችው የሆነ ነገር አንስታት ትጥላለች። አንዴ ሞያ ማለት አርት ነው። ልክ እሱ ትንሽ ከዜድ ጋር አጣልቷቸው ነበር፣ ፈተነዋል። ቢሆንም በመጨረሻ ዝም ብዬ ነገር ደፍ እያደረኩ ያለሁት መሰለኝ። ትንሽ መድቀቅ ይፈልጋል። እኔ አደቀዋለሁ። እጅግ በጣም ቆንጆ እንዲሆን ይፈለጋል። ልጀት ነው፣ ክርስቶስ የተወለደበት ልጀት ነው እና እሳቱ ተስተካክሎ ሲነድ ዳቦ ቆንጆ ሆኖ ይወጣል። ይህም ይሆናለሁ የሆነ ቁጭ አድርጊ እንጨትሽን እና ድስቷን እናውርደ። ጥፍ ብረሻ ልጅ ከነዳለው ሊፈጠፈል እግዚአብሔርን ከባድ ነው ጭሱ። ቆይ ሌላ እንድንሽ ዳቦ ሲቦካ ሁሉም ነገር እንደየቤቱ ሙያ ይለያያል። አብዛኛው ሰው ድንብላል ይጠቀማል። አብዛኛው ሰው ነጭ ቅመም ይጠቀማል። እንደ ጣዕም አመራረጣችን ስለሆነ እኛ ደግሞ ጥቁር አዝሙድ ብቻ ነው የተፈጨ ጥቁር አዝሙድ መልኩን ሳይሆን ጣዕሙን ብቻ ስለምንፈልግ እኛ ደግሞ እሱ እንጠቀማለን። ብዙ ጊዜ ግን ያልተፈጨውን ነው ሰዎች የሚጠቀሙት አይደለ? ከላይ ሲሆን ነጭ ነገር ላይ ጥቁር ሲኖር ደስ ይላል፣ ለአይን ደስ ይላል። ያው ውበት በአይን ይገባላል። በጣም ይሄ ግን ፍኑ ዱቄት አይደለም፣ ስንዴ ነው። ስንዴ ለኛ ሸርከት ተደርጎ የተፈጨ ስንዴ ነው። እኔ ውሃውን ልጨምርላት። እንዴት ነው የሚቀላልሽ? ላንቺ ሲሆን በስማ ትልበታለሁ። አንቺ ያው ነው እፍን ያለሽ ሽንፋሽ የለሽበት ሽንፋሽ እጥረት አለ ማለት ነው። አዎ አለ። አሁን እፍ አይፈልግማ? አይፈልግም። በቃ ግን ጭስ አያስብለውም። ከዛ አሁን
ሽንኩርታችንን ጥደን ዶሮአችንን እናሰርዳለን። አንቺ ተቀጣጥሏል በእውነት? አዎ ተይዘ በቃ ተይ። እርሾ ተሰጂ። እሺ። በውሃ አርጌ ለቅለቅን አርጋ ሳይደል በእርግጥ ሌላ ጊዜ እኔ ማቀው ባንድ እጅ ነበር ሲቦካ ማቀው። ስሚማ እንዴ እኔ ደሞ ሁሉ ጊዜ የምሰማሽ እኔ ካልሽ ሁለት እጅ አውቃለሁ፣ ግን ዳቦ በሁለት እጅ አይታሽም ይባላል። እኔ ስሰማ እንዴ ዳቦ ደሞ በደንብ መታጠብ ያስፈልጋል። ለዛ ነው ሁለት እጅ። ዶሮ ከታረደ በኋላ እንዳይዘል በማለት እንግዲህ መዘብዘፊያውን እንኳን ለማንሳት በጣም ትልቅ ጭንቅ ነበረ። ያው እኔ በቃ ሄጄ ላነሳው ሁሉ ብዬ ያው የኔ ሮል ስላልሆነ ያው ሮሉ ለሚመለከተው ሰው ተውኩትና እንደምንም ተነስቶ ዶሮ እንግዲህ ያው ከላይ መገንጠል ጀመረ። ከሞት አይተሽ ዶሮውን አምጪ፣ ከዛ ሙቆ አድርገን እኔም ታስቀለኝ። አይዞሽ እሱ ላይ አርጊ፣ ነይ እሱ ላይ አርጊ። ነይ እዚች ጋር አስቀምጪ ይፈላዋል። እያገላበጥሽ እንዲርስ አርጊ። ከዛ በቃ መገንጠል ቶሎ ቶሎ። ቀጥ ያለ ትእዛዝ በጣም ኖርማሊ ዶሮ በየጊዜው የምንሰራው ነገር ነው። በዓል በመጣ ቁጥር ሁላችንም ሴት የሆነ ሁሉ ይሰራዋል። ዶሮ ንጽህና ትፈልጋለች በጣም። አይዞሽ እንትን እሺ፣ ጭንቅላቱ አይገነጠልም? አዎ ጭንቁርጣን እንጥላታለን እንጂ ቁረጭ እና ጣይ በግዛ ታርዶ አንገቱ ሳይለይ ነው እኔ እንድለየው የተሰጠኝና እሱ ነገር በጣም ቀፎኝ ነበር እውነት ለመናገር። ውይ ቅርብ ይባላል እንዴ? ሙሉ ለሙሉ እሷ እንደውም ምንም አልሰራችም ማለት ይቻላል። እኔ ነኝ ዳቦን የሚያቦካሁት፣ እኔ እንግዲህ ቢጡን ያቦካሁት እኔ ነኝ። አይታችኋል። ከዛ ያንን ስራ እየሰራው ደግሞ አንደኛ ድመት አልወድም፣ ሁለተኛ በጣም የምታስጠላ ድመት የምትረብሽ አይነት ነች። ዝም በይ። መስራትም አልቻልንም። ከእጃችን ልቀማን ሁሉ ደርሳ ነበረ። እርባቱ ይፈናቀ ወደዚህ ሶስት ማዕዘን እኮ ነው እዚህ ጋር ማለት ነው። በደንብ አድርገሽ ለቅመሽዋል። ጸርቷል አይደል? ጽድት ትብሏል። ረረረረረ ቀላል ይመስላል ከብዳል። ስለዚህ አሁን አንዴ ለቅለቅ አድርገን ከዛ በቀሰም እንነፋዋለን። በቀሰም የምንነፋው ቆዳው ውጥር ብሎ የቀረ ጸጉር የሚለቀም ነገር ካለው ይታያል። በደንብ አድርጎ ለመልቀም ለምን ቆዳው ጥሩ በደንብ በጽዳት ተለቅሞ ስለሚበላ ቆንጆ ሆኖ መለቀም አለበት። አንቺ ነው ጪኒስ ከሰም ላባው ከተነሳ በኋላ የቀሩት ላባዎችን ለማጽዳት ዶሮን የሚነፋበት ፓርት አለና እኔ እዚች ጋር ትይዥና ቀሰም ታስገቢያለሽ። ያው ከላይ ላባው ከተገነጠለ በኋላ ምንድነው የተፈጠረው? ያው ግዴታ ስጋውና ቆዳው ትንሽ መላቀቅ መቻል አለባቸው የሚለውን ምክንያቱም ጸጉሩ ሙሉ ለሙሉ መውጣት ስላለበት በቀሰም ተደርጎ ግድ አየር ሊሰጠ ይገባ ነበር። እሱ ፓርት በጣም አስቂኝ ነበረ። አጎ በዚህ ልጅ ቀደም ተገንቋል። አንደኛ አየር ብዙ መስጠት አልቻልኩ። አንዴ ድገሚ፣ አንዴ ብቻ አንዴ ስነጫነጭ ምንም ስል ነበረ።
በጣም ከደበሩ ሞመንቶች አንዱ እሱ ነው። ይሄ ከሰለ ነው በቃ ይሄ ነው ኖርማል። ይሄ በቃ ቢያስባላ በዛኛ ወንናቴ ያልቻልኩት ነገር ጭሱን ነው። የሆነ ሰዓት ላይ አቅቶኝ ነበርና እንደ ፍንጥርጥራችሁ ወጥቼ ነበር። የሆነ ሰዓት ላይ ከባድ ነው ጭሱ። በዚህ ግን የሚደርስ አይመስልም። መጠጠቦ ትመልሻለሽ። እየመጠጣም ትንሽ ቆይ። ጭሱ አልወጣልኝም። በነገራችን ላይ ለሁለት ቀን ሶስት ቀን አልወጣልኝም ነበር ጭሱ ከውስጤ ማለት ነው። በጣም ነበር የሚያሳምመው። በዛ ላይ ደግሞ ያፍናል። ነዷል ነዷል ነዷል። ላግዝሽ ግን እስቲ ግሩን ግሩን ኮን እና ውስጤ ነው ሲገባ የነበረው። ስለዚህ በጣም እየረበሸኝ ነበር፣ ግን እንደምንም ተቋቁሜ አልፌዋለሁ። ግን በጣም ነው የሚከብደው። እውነት ይገርማል። አረጭት እኔ እንጃ። እኔ እውነት ለመናገር ያካበድኩትም አይደለም። ስሜቱን እንዴት ብዬ እንደማጋራቸው አላውቅም፣ ግን ደስ ይል ነበረ። ያ ሁሉ አብሮ ተደማምሮ ነው የበዓልን ድባብ የሚያመጣው እና ደስ ይል ነበረ። ጭሱ ግን ይለያል፣ ከፀሐዩ ጋር፣ ከዝንቡ ጋር። ከዛ አሁን በገለባ እንለበልባለን። በቃ አሁን ለብልቢ እያገላበጥ አንቺ እጅሽን ራቅ እንዲህ ታደርጊያለሽ። አሁን በሽሮ እናሻታለን። እንደኛ ፀጉሩን ይገለል። ልትኛ ደግሞ ቃናው ራሱ ሊጥም ተቀብቷል። እኛ ቤት አይገፋም። አሀ በሊጥም ይታሻል። አዎ ሁለቱም ቃናውን ይቀይረዋል። ሽት አድርጊው በደንብ። እሺ እርግጠኛ ነኝ በዚህ ዘመን አሁን እኮ እንደዚህ አይሰራም። አዎ እንደዚህ አድርጎ የሚሰራ ጥቂት ሰው ሊኖር ይችላል። እየተደረገ ነው እየመጣ ያለው። አብዛኛውን ሰው እየተወ ነው ቆዳ እየተወ ነው። እንዲያውቁት ምን እንዲህ እንደሚሰራ እዚሽ ላይ ላርጋት። አዎ እቺን ደፍተን ሌላ ውሃ ይዘን እንመጣለን። ብልቱን እንለይ። ጀምሪ። ሪም እኔ እንጃ። እኔ አሁን እንደነገርኳቸው የመጀመሪያችን ጊዜ ነው። እሱ ራሱ አንዴ ሁሉ ሲደማመር ይከብድ ነበረ። ስለዚህ ግማሽ ስራው ከግማሽ በላይ ተጣለውን ይለኝ ነበር ማለት ነው። ማለት እችላለሁ፣ ግን እረዳታለሁ፣ ግን አበሳጭታኛለች። አይ ደረጋ ሳይቆላላ አይ ቁልቤት ላይ
ጊዜ ቆንጆ ከለር ነው ተፋ ቆንጆ ነው ሲሰለ እንዴ ነው ራዝም ትደቆቆ ጥቁር ከመማ ጥቁር አዝሙድ ማለት ነው ከቀራስ ደሞ ነው ተዘጥ ኮራሪማ ነው እሷ ኮራሪማ በጣም ነው ወጆ አዎ ቆንጆ ነው ወጣ ጣፍጣል አዎ ጥሩ ዶሮ ሰርቻለሁ ያስባለሁ ቅድምም ተናግሬያለሁ ዶሮ የመጀመሪያ አይደለም ስሰራ በእንደዛ አይነት መልኩ አይሁን እንጂ በእንጨት ዶሮን ሊጥ ገብቶ እንዲነፍቶ ምናምን አለስራው እንጂ ዶሮን ሰራ የመጀመሪያ ስላልሆነ አልከበደኝም ያው የዳቦ አቦካኮ ስነ ስርዓትም ኪሎ ብዙ ስለነበረ እንግዲህ በሁለት እጅ እንደምንም አፍክቸው መጨረሻ ላይ ትንሽ ቢያርም ዳባችን አሪፍ ወጥቶ ነበር ሲበላ ግን ይጣፍጥ ነበር ተመልካቾቻችን ቀደም እንዳያችሁት ዳቦ ሻሩ ትንሽ አደም ማራል ግን ይሁን ያለው ተራዋል ማለት ነው ያለው ስለሚያምር ውስጡ አሪፍ እንደሆነ ምን ይጥረጥ ግን ማለት ነው ትንሽ ያኛው ባናሳምሩ ከላይ በጣም ነው የሚያምር አያችሁት እዚህ ጋር ትንሽ እንትን ስለዚህ ቀምሽና ጫው ትክክል መሆኑን ቀምሰሽ ማውረድ ማውረድ በቃ ጋም ሚቀምስ ይሆናል የነሱን እንዳቡን መልከታል ቀምሳል ጉዳቸው እና ያለ ከነ ጨርሰና እኛ ጨርሰናል አሁን ትንሽ ተክተክ ይበልና ይወርድ ለዚህ እንጨት አያስፈልግም አያስፈልግም በቅቶታል በቃ ሁኔታው በጣም የሚጨንቅ ነገር ነው አሳዝነውኛል ጭስም ልክ የነሱን ጭስ ካየ በኋላ እኔ ብዙ ጭስ እንዳልነካኝ አረጋግጫለሁ ለዚህ ላለማዋሸት የነጸጋ ከባድ ኤክስፒሪየንስ ነበር አሪፍ ነው ፍሬ እነ ለመናገር ግን እኔ በሷ ቦታ መሆን ተመኝቼ ነበር ምን ይመስለ ድሮ ነበር ምሰራላችሁ ፍሬም በጣም የሚያቃጥል ከመጠን በላይ የሚያቃጥል ድሮ አገኝናለች ምንም ባረጋንት ተቀብለናል እና ከነበረን ቆይታ የተረዳሁት ምን ያህል እናቶቻችን የሚሰሩት ስራ ከባባድ እንደሆነ እለት ከለት ኑሯቸውን ለመግፋት ሲሉ የሚሰሩት ስራ ፈታኝ እንደሆነና እነት ጽናት የሚጠይቅ መሰጠትን የሚጠይቅ እንደሆነ አይቼበታለሁ እኛ እበቱን ተለቅሞልን የመጣው እነሱ ግን ቀን በቀን እየሄዱ እየለቀሙ እያመጡ በቃ ያውን የነገርኳችሁን ያያችሁትን ሂደት አልፈው ነው የቀኑ ኑሯቸው የሚገፉትና በጣም ከባድ ነው ምን ያህል ጠንካራ እንደሆኑ ተረድቼበታለሁና እነት አንዴ ለነሱ እናጨብጭብ